ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ይሄንን የመሰለ ቆንጆ ሸዋርማ ወደ እናንተ ይዤላችሁ መጥቻለሁኝ። እዚህ ጋም ሳንዱች እንደዚህ አድርጌ ሰርቼ በእናንተ ይዤላችሁ መጥቻለሁ። በመጀመሪያ ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ እንደዚህ የምለቃችሁ አዲስ ነገር እንዲደርሳችሁ የደወል ምልክቷን ኦል የምትለውን የተጫናችሁ የቤተሰብ አባል እንድትሆኑ በትህትና ጠይቃለሁ። ወደ አሰራራችን እንሄዳለን። ሸዋርማዬን ለመስራት የሚያስፈልጉኝ ግብአቶች እዚህ ጋር አዘጋጅቻለሁ። በመጀመሪያ ዶሮዬን ነው የምከትፈው። እዚህ ጋር ቺክን ብረስት በደንብ አድርጌ አጥቤ አዘጋጅቻለሁ። በቁመት ነው የምከትፈው። በመጀመሪያ እዚህ ጋር 7 አይነት ቅመም ሁሉም የሚያስፈልገኝ ቅመም ውስጡ ስላለው እሱን አንድ ማንኪያ ጨምራለሁ። አንድ ሻይ ማንኪያ ጥቁር ቅመም፣ ትንሽዬ እርድ፣ ግማሽ ሻይ ማንኪያ ከፍ ያለ ስለሆነ ግማሽ ሻይ ማንኪያ እርድና ግማሽ ሻይ ማንኪያ በርበሬ፣ ግማሽ ሻይ ማንኪያ ጥቁር ቅመም አረኩ። የነጭ ሽንኩርት ፓውደር አንድ ማንኪያ፣ የተደበላለቀውንም ቅመም አንድ ማንኪያ ነው ያረኩት። ጨው እንደሚበቃው በገምተን ጨው ጨመርኩ። ትንሽዬ ዘይት አርገን በደንብ እናደባልቀዋለን። እንደዚህ በደንብ አደባልቀን ፍሪጅ ውስጥ ለአንድ 20 ደቂቃ ግማሽ ሰዓት ወይም ለ20 ደቂቃ ቁጭ እናደርገዋለን ማለት ነው። ሽፍን አድርገን እሺ አሁን ደግሞ እዚህ ጋር ያዘጋጀሁት ሽንኩርትና የፈረንጅ ቃሪያ አለ። እሱን ከታትፋለሁ። ሽሪሚሪ ከትፋለሁ። ይሄው በዚህ መልኩ ከታትፍ ያለሁኝ። ባለን ከለር የፈረንጅ ቃሪያ መጠቀም እንችላለን። ከፈለገንም ደግሞ ክትፍ አድርገን ከዶሮ ጋር አብረን መቀመም እንችላለን። እኔ ግን እንደዚህ ነው የምጠቀመው። በደንብ በስል እንዳይልብኝ ከሽከሽ እንዲል ስለምፈልግ ዶሮውን ከጠበስኩ በኋላ ከላይ ነው የምጨምረው ማለት ነው። ለዚህ ነው እንጂ አብራችሁ መቀመምም ትችላላችሁ። እንደዚህ ከታትፈን ከጨረስን በኋላ መጥበሻችንን ወይ ብረት ድስታችንን ጋዝ ላይ እንጥዳለን። ከዛ ትንሽዬ ዘይት እናደርጋለን። ዘይታችን ጋል ሲልልን ነጭ ሽንኩርት እንጨምርና አብረን ከዘይቱ ጋር ጥብስ እናደርገዋለን። 3 ራስ ነጭ ሽንኩርት አርጌ እንደዚህ ከዘይቱ ጋር ጥብስ ቃናው ራሱ ደስ ይላል አርጌዋለሁ። ከዛ እዚህ ጋር አሁንም የቀመምኩትን ማለት የከተፍኩትን ቀይ ሽንኩርት የከተፍኩትን ቀይ ሽንኩርት እዚህ ጋር ጨምሬያለሁ። እና አብሬ ጠብስ አደርገዋለሁ።
እንደዚህ ሽንኩርቱን ጠበስ ካደረግን በኋላ የቀመምነውን ዶሮ ነው የምንጨምረው። ቀመመን ፍሪጅ ውስጥ ያስቀመጥነው ዶሮ ጨምረን መጥበስ ነው። እንደዚህ ለ5 ደቂቃ የሚያክል ክድን አድርጌ አብስየዋለሁ። አሁን ትንሽ ውሃውን ደግሞ መጠጥ እስከሚያደርግልኝ እንዲክፍቱን ትንሽ አበስለዋለሁ። አሁን ይበቃዋል። ቃሪያዬንና የፈረንጅ ቃሪያን ጨምራለሁ። በደንብ እናደባልቀዋለን። ላወጣው ስል ትንሽዬ ኮረሪማና ትንሽዬ ቂቤ በጣም ትንሽ ለቃና ሆኔ ስለምወድ ነው። አለመጨመር ትችላላችሁ፣ እንደ ፍላጎታችሁ ነው። ጨምረን እናደባልቃለን። ጋዙን ኦልሬዲ አጥፍቼዋለሁ፣ በግለቱ ላይ ነው እና አቅርበን ደግሞ እስቲ እናያለን ማለት ነው። ይሄው በዚህ መልኩ አቅርቤዋለሁኝ። እንደዚህ በዳቦ እንደገና በሩዝ መመገብ ይቻላል። የቀረንን ደግሞ ሳንዱች እንሰራዋለን ማለት ነው። እዚህ ጋር ደግሞ ሳንዱቻችንን እንሰራለን። እንዲህ አብሶ ስራ ቦታ ምናምን ለመሄድ ይዞ ለመሄድ ሲያስፈልግ ወይም ደግሞ በሳንዱች መልኩ መመገብ ስንፈልግ ሳንዱቻችንን ደግሞ እንዲህ እንሰራለን። ትንሽ ማይነዝ አድርግበታለሁ። ማይነዝ ከላይ እንደዚህ አድርገን ባልሙኒየም ጥቅልል ይሄ ሳንዱችንም እንደዚህ በቀላሉ በቤታችን ማዘጋጀት እንችላለን ማለት ነው። ይጠቅማችኋል ብዬ እንግዲህ ወደ እናንተ እንደዚህ ይዤላችሁ መጥቻለሁኝ። በዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በያለንበት ይጠብቀን፣ ሀገራችንን ሰላም ያደርግልን። ሰላም ሁኑ። ቻው ቻው ባይ